ትንሽ የተወሰነ የከተሙ ማህበረሰብ የከተሙ ማህበረሰብ መገንዘብ አልተቻለም። ለምሳሌ እንደ ጤና ጣቢያ እጃቸውን ባይ በአካባቢ በከተማ ተያይዙ ማለት ነው። እጃቸውን ታጥቦ እጃቸውን ወደባቸው እንደ ወደ አይናቸው ያደርጉ ትምህርት እየተሰጣቸው ነው ያለ። ከዛ ጋርም ተያይዞ ያው ማህበረሰቡ በወደ ተሽተው መንጠር ብዙም ባይገነዘብም ከሌላ ወደ ከተማ ዝውውር ነበረ። አሁን ላይ ግን አለው ኮሚኒኬሽን ይመስለኛል። የመኪና እንቅስቃሴዎች ሳይክል ሞተር ሳይክል ለሁለት ሶስት እንዳይጫን እንደዚህ ነገር ይላሉ። ትምህርት እየሰጡ ነው እንደኛ ጤና ጣቢያን ትምህርት እየሰጠን ነው ወደኛ የሚመጣው ማህበረሰብ ኬዙን ለይተን በማስገባት ላይ በቂ አይደለም። ገና የሚቀር ነገር አለ። ማህበረሰቡ አሁን እንደምታዩ ባንክ ቤት አካባቢ ጭንቅንቅ ብሎ ነው ያለው። ምክንያቱም መታጠብ ትርጉም የለውም። ትጥቡ ብቻ በቂ አይደለም። በትንፋሽም ተላላፊ ነው፣ በንክኪም ተላላፊ ነው። ግን ይታጠባሉ መልሰው ከሰው ጋር ንክኪ እያደረጉ ነው ያለው። አሁን ላይ ባንክ ብር ለዋጣ ነው ያለሁት። ግን አሁን እንደማየው ሰው ተጨናንቆ ነው እንደምታዩ ያለው። እኔም በራሴ አብሬ ነው ቁሜ ያለሁት። ስለዚህ ይሄኛውን የምንቀርፍ ከሆነ ነው እንጂ ይሄ አሁንም እንዳለ የሚቀጥል ከሆነ በሽታውን እንቋቋማለን ማለት ነው። እንደ መፍትሄ በየተቋሙ ትምህርት የሚሰጥ ከሆነ ነው እንደ መፍትሄ የምወስደው። እኔ ለራሴ ለምሳሌ አሁን ባንክ ላይ በሰልፉም በስርዓት እንደ እዚህ ተራርቀው የሚሰለፉ ከሆነ እንጂ እንደዚህ ሆኖ ተጠጋግቶ ብዙ ስርዓት የሚቋረጣ ማለት አይደለም። ይቋረጣል። ሳሙኤል ጌታቸው የአቋራ ወረዳ ጤና ጥበቃ ጽሕፈት ቤት ተወካይ ኃላፊ፣ እንግዲህ በዓለም አቀፍ ደረጃ የተነሳው የኮሮና ቫይረስ በወረርሽኝ መልክ ሲሆን ይህን ቫይረስ ለመከላከል ሀገርም እንደ ሀገር ያስቀመጣቸው የተለያዩ አቅጣጫዎች አሉ። ከነዛ የተቀዱ ለወረዳው ሕዝብ ይጠቅማሉ የሚባሉ ዋና ዋና የውሳኔ አቅጣጫዎችን በእኛ በወረዳ የወረርሽኝ ምላሽ ሰጪ ግብረ ኃይሉ እሱ እየተሰራ ያለ ጉዳይ አለ። አሁን እንግዲህ እየተሰራ ያለው በዋናነት በመጀመሪያ ደረጃ ለህብረተሰቡ የግንዛቤ ፈጠራ መስራት ነው። ይህን የግንዛቤ ፈጠራ በተለያየ መልኩ እየተፈጸመ ነው። በድምፅ መሳሪያዎች እየተዞረ፣ በተሽከርካሪ እየተዞረ እየተለፈፈ ነው፣ እየተነገራቸው እያስተማርን ነው። ሌላው ደግሞ በራሪ ወረቀቶችን እኛ በጽሕፈት ቤት ደረጃ እያዘጋጀ ነው፣ እየበተን ነው። ማህበረሰቡ በተቻለ መጠን እውቅና እንዲኖረው እና ቫይረሱ እንዴት ሊተላለፍ እና እንዴት ሊከላከል እንደሚችል ማህበረሰቡ እውቅና አለው ብለን ማለት እንችላለን። ምናልባት የራሱ የሆነ የጎንዮሽ ችግሮች ቢኖሩበትም እሱን በኋላ የምንመጣበት ነው። በእውቅና ደረጃ እውቅና፣ ስለዚህ ስለ ኮሮና ቫይረስ እውቅና ያለው የለም፣ እውቅና የሌለው ሰው የለም ብለን አናስብም። እንግዲህ ይህን ለማድረግ በመጀመሪያ ደረጃ የተወሰነ ውሳኔ ነበረ። ሰው ማንኛውም ማህበረሰብ ራሱን አውቆ ከቦታ ቦታ የሚያደርጋቸውን እንቅስቃሴዎች፣ ሰው በተሰበሰበባቸው ቦታዎች፣ እነዚህ ፖል ቤት፣ ካራምቡላ ቤት፣ እነዚህ የቅንጦት መዝናኛ የሚባሉ ቦታዎች አካባቢ ሰው እንዳይሄድ ነው የተነገረ የተባለው የነበረ። ግን ደግሞ ማህበረሰቡ ይህንን ሊቀበል ይህንን ደግሞ የራሴ ነው ብሎ ሊይዝ ስላልቻለ አሁን ቀጥታ የሆነ ትዕዛዝ አዝዞ እነዚህ ፑል ቤት፣ ካራምቡላ ቤት እና ሌሎች ማህበረሰቡ ሊሰበሰባቸው ይችላሉ የሚባሉ የቅንጦት አካባቢዎች ካሉ ጫት ቤትን ጨምሮ ፊልም ቤት፣ ዴት ቪ፣ እነዚህ እንዲዘጉና እንዲታሸጉ በማኒፌስቶ ያሳሰበ ያሳወቀ መሆኑ ግልጽ ወደል። ምናልባት ትላንትና ለከተማው ህዝብ አዲስ እንዳይሆንም ከተማ ህዝብ ጋራም እውቅና እንዲኖር በሚል ክሱን አሳውቀናል። እንግዲህ ዛሬም የጽሕፈት ቤት የቴክኒክ ቡድንና ከግብረ ኃይሉ ደግሞ የተወጣጣ በየተቋሙ እየዞረ የሚያይበት አግባብ ነበረ። ያም ሆኖ ያን ማስታወቂያ ተነግሮም ማህበረሰቡ ለመተግበር እኛ ፈቃደኛ እንዳልሆነ ከሌላ ከአምልኮት ጋራ በመያዝ ፈጣሪ ኢትዮጵያን ያድናል እኛ አንድ ስለሆነ አንድንም በሚል አመለካከት ትንሽ ብለናል የማለት ነገር አለ። አሁን የታሰቡ ምንድን ነው?
ጸጥታ ኃይል ጋር አብሮ ተቀናጅቶ እነዚህም ከላይ የነሳኋቸውን ነገሮች ተቋማት ማሸግና ስራ እንዲያቆሙ ማድረግ ነው። ሆቴሎች፣ ካፌ፣ እነዚህ ምግብ ቤት፣ ሻይ ቤቶች በተቻለ መጠን የወንበር አቀማመጣቸው፣ ርቀቱን የጠበቀ የምግብ ማቅረቢያቸው፣ የመጠቀሚያ ማቴሪያላቸው በሙሉ ጽዳቱን የጠበቀ እንዲሆን እሱ በተደጋጋሚ ተነግሯል። ይህን የማያደርጉ ከሆነ ሊታሸግ እንደሚችልም በግብረ ኃይሉ የተዘጋጀ ደብዳቤ ለእያንዳንዳቸው ተሰጥቷቸዋል። ይህንን ያደርጋሉ ብለን እናስባለን። ስለዚህ ይህንን በሽታ ለመከላከል እንግዲህ እንደ ወረዳ እየተሰራ ያለው ትራንስፖርት እንግዲህ ከዛሬ ከስድስት ተኩል ጀምሮ ወደ ወረዳችን የሚገባ ከወረዳችን የሚወጣ ያለን ከዚህ ጋር ተያይዞ እንግዲህ ከሰቆጣ ወይም ከሌላ አካባቢ የመጡ ማህበረሰቦችን በማንስፖርቱ በማታ ላይ በሚያደርገው ቅኝት ተይዘው ወደ መጡበት እንዲመለሱ ከኛ ወረዳ በራሳችን የቢሮ መኪናዎች በነጋሻ ወደ መጡበት እንዲመለሱ በማታሪሽን አይነት አግባብ ላይ እስካሁን ተሽከርካሪዎችን ማስመለሱ እናገኝ ለማድረግ ይህንን እየሰራን ነው። እዚህ ላይ ቀጣይ የሚሰራ ታስበ አሁን ምናልባት ኮማንድ ፖስቱ ወደ እርምጃ ከመግባቱ በፊት እኛ ተሰበሰቡ ማህበረሰቡ እንግዲህ እናንተ አይታችሁታል። እዛ መካከል ላይ አንድ ኬዝ ነው። እምነት እምነት እንዳለ ነው፣ ግን ደግሞ ወደ ቤተ ክርስቲያን ኮማንድ ፖስቱም አትሄዱ አላለም። ግን ደግሞ ወደ ቤተ ክርስቲያን ስትሄዱ ርቀታችሁን ጠብቃችሁ ከሌሎች ሰዎች ጋር ያላችሁን ንክኪ በሚመጠን መልኩ አድርጋችሁ የሚል ነው። ግን ደግሞ ማህበረሰቡ አሁን ግራ የተጋባበት መንግስትን እንመን የእምነት ተቋማትን እንመን የሚል ነገር ስላለ መንግስት ደግሞ እንደ ጤና ከጤና ጋር እየሰራ በሽታው በምን መልክ ይተላለፋል፣ እንዴት ይከላከላል እየተባለ ማስተማርና አስገዳጅ ሁኔታዎች ከተገኘ ያንን የማስፈጸም ስራ ከነገ ከዛሬ ከሰዓት ጀምሮ ይሰራል። ኮማንድ ፖስቱም ያስቀመጠው አቅጣጫ ይህንን ነው። ይህንን ለማድረግ እንግዲህ የህዝብ ደግሞ ምን ይላል የሚለውን እኛም ወጥተን የምናየው ይሆናል ማለት ነው።